ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ እንዴት የፍሪ ቨርቹዋል ማስተር ካርድ ማውጣት እንደምትችሉ አሳያችኋለሁ። ይህንን ፕሪፔድ ማስተር ካርድ ተጠቅማችሁ የተለያየ ነገር ማድረግ ትችላላችሁ። ከኦንላይን ሾፒንግ ጀምሮ የተለያዩ ነገሮችን ፐርፎርም ማድረግ ትችላላችሁ እስከፈቀደላችሁ ድረስ። ምናልባት አንዳንድ ጋር ላይ ሰራ ይችላል፣ አንዳንድ ቦታ መቀበል የሚችልበት ቦታ ይሰራላችኋል። ነገር ግን ፍሪ ስለሆነ ብትጠቀሙት ሪኮመንድ አደርጋችኋለሁ። አጌን ጋራንቲድ የሆነ ነው። ምንም አይነት የሚያሰጋ ነገር የለውም። በቀላሉ ከዚህ በፊት እንደምታውቁት ከሆነ ባይቢት ላይ እንዴት አካውንት ክሬት እንደምታደርጉ አሳይቻችኋለሁ። አካውንት ምናልባት እሱን ፎሎ አፕ አድርጋችሁ ክሬት ካደረጋችሁ በቀላሉ ማስተር ካርድ የምታገኙበትን ወይ ያሳጋችኋለሁ። ማስተር ካርዱን ካገኛችሁ በኋላ ዶላር እንዴት እናስገባለን ወይም ደግሞ ሪፊል እናደርጋለን የሚለውን በዚህ ቪዲዮ ላይ እናያለን። እስከመጨረሻው ተከታተሉ። ቪዲዮን ላይክ በማድረግ እንጀምራለን። ሌትስ ጎ። መግቢያው ላይ እንደገለጽኩላችሁ በዚህ ቪዲዮ ላይ ባይቢትን ተጠቅመን እንዴት ፕሪፔድ ቨርቹዋል ማስተር ካርድ እንዴት ክሬት እንደምናደርግ አሳጋችኋለሁ። እስከመጨረሻው ከተከታተላችሁኝ እንዴት ቶፕ አፕ እንደምታደርጉ ወይም ደግሞ ዶላር ወደ ማስተር ካርዳችሁ ማስገባት እንደምትችሉ አሳጋችኋለሁ። ተከታተሉኝ እስከመጨረሻው። ይህንን ማስተር ካርድ የተለያዩ ኦንላይን ሾፒንግ ላይ ወይም ደግሞ ለትምህርት ቤቶች ወይም ደግሞ መክፈል በሚችልበት ቦታ መጠቀም ትችላላችሁ። ሁሉም ጋር ይሰራል ማለት አይደለም፣ ማይሰራበት ቦታ ሊኖር ይችላል። ሶ በቀላሉ እንዴት ክሬት እንደምታደርጉ ቀጥታ ወደ ቪዲዮ አሳጋችኋለሁ። ቪዲዮን ላይክ በማድረግ ጀምሩ። በመጀመሪያ የባይቢት አካውንት ሊኖራችሁ ይገባል። የባይቢት አካውንት እንዴት ክሬት እንደምታደርጉ ዲስክሪፕሽን ስር ላይ ወይም ደግሞ ኮሜንት ላይ ድሮፕ ስለማድረግላችሁ እዛ ላይ ገብታችሁ ማግኘት ትችላላችሁ። ባይቢትን ከከፈታችሁ በኋላ በዚህ አይነት መልኩ ይመጣላችኋል። ከታች አሴት የምትለዋን ትነካላችሁ። እንደነካችሁ ካርድ ሚል ኦፕሽን ይመጣላችኋል። እሱን ክሊክ ታደርጋላችሁ። የካርድ ኦፕሽኑን ከነካችሁ በኋላ በዚህ አይነት መልኩ ይመጣላችኋል። አፕላይ ናው የምትለዋን ከታች ትነካላችሁ። በመቀጠል የሚመጣላችሁን ሴሌክት አደርጋላችሁ። ሎኬሽን ካበራችሁ አውቶማቲካሊ ቀጥታ ፊት ለፊት የመጣላችሁ ነው ክሊክ የምታደርጉት። ሶ አፕላይ ናው የምትለዋን አንድ ጊዜ ክሊክ አደርጋለሁ። በመቀጠል ከሚመጣልኝ ሊስት ውስጥ ወይም ደግሞ እዚህ ውስጥ ካለው ውስጥ የምመርጠው እንደምታዩት ኢትዮጵያ ሎኬሽን ካበራችሁ በኋላ በዚህ አይነት መልኩ ይመጣላችኋል። ኮንፈርም የምትለዋን ትነካላችሁ። በመቀጠል በዚህ አይነት መልኩ ይመጣላችኋል። ኔክስት የምትለዋን ትነካላችሁ። አይደንቲቲ ቬሪፊኬሽን ኦልሬዲ ራይት አድርጎልኛል ማለት ነው። እዚህ ጋር ያሉትን ኢንፎርሜሽኖች ትሞላላችሁ። ሎኬሽን ካበራችሁ ወይም ደግሞ ዲቴክት ካረገ ከላይ ኢትዮጵያ ነው የሚለው ማለት ነው። ሶ እያንዳንዱን ኢንፎርሜሽን እዚህ ላይ ያለውን የራሳችሁን ኢንፎርሜሽን ትሞላላችሁ። ሶ እዚህ ጋር የሬዚደንታል አድሬሳችሁን ትሞላላችሁ፣ ከላይ ያላችሁበትን ቦታ፣ እንዲሁም ደግሞ ሲቲ፣ እንዲሁም ደግሞ ፕሮቪንስ የሚለውን ትሞላላችሁ። ሲቲውን እኔ አዳማን ያልኩት፣ ፕሮቪንስ የሚለውን ደግሞ ኢትዮጵያ ያልኩት። በመቀጠል አፓርትመንት ነምበር የሚለውን ይጠይቃችኋል። ጀስት የቤት ቁጥሬን የተጠቀምኩት እሱን ፊል አውት ማድረግ ትችላላችሁ። እንዲሁም ደግሞ ቢልዲንግ ነምበር የሚለው ላይ ቀጥታ ሲቲውን ወይም ደግሞ አዳማ ብዬ ራይት አደርጋለሁ። በመቀጠል ኮንፈርም የምትለዋን በተን አንድ ጊዜ ትጫናላችሁ። ሬዚደንታል አድሬሱን ከሞላችሁ በኋላ ካርድ አፕሊኬሽኑን ትሞላላችሁ። እዚህ ጋር እንደምታዩት ከሆነ አዲሽናል ኢንፎርሜሽኖችን እዚህ ጋር እየመረጣችሁ ክሊክ ታደርጋላችሁ። ያው ይሄኛው የግድ ከኔ ጋር ተመሳሳይ መሆን የለበትም። ለምንድነው ባይቢትን የምትጠቀሙት? እንዲሁም ደግሞ ደሞዝተኛ ናችሁ፣ ሰራተኛ ናችሁ፣ ምን ያህል በስራችሁ ሰራተኛ ለሚል ኢንፎርሜሽን የሞላውት። ሶ እሱን ኢንፎርሜሽን ራንደምሊ ከሞላችሁ በኋላ ቀጥሎ የምትሞሉት የሞላችሁትን መረጃ ኮንፈርም ታረጋላችሁ። እዚህ ጋር እንደምታዩት ኦሬዲ ኢሜል አለኝ። አሁን ስልክ አድ አረጋለሁ። ስለዚህ አድ ፎን ነምበር የምትሏን ከታች ያለችዋን ትነካላችሁ። እንደምታዩት ከሆነ ወደ ኢሜላችሁ ወይም ደግሞ ወደ ጂሜል ኦሬዲ ከዚህ በፊት ሬጂስተር ወዳረኩት ይልክልኛል ኮድ። ሶ ምን ነው ማድረገው ጂሜል ላይ ገብቼ ኮዱን ፒክ አረጋለሁ። ፒክ አረኩኝ በኋላ እዚህ ላይ ፔስት አረጋለሁ ማለት ነው። ሶ ጂሜልን ከፍታለሁ። እንደምታዩት ከሆነ ባይቢት አንድ ኢሜል መጥቶልኛል። ይሄንን ኢሜል ኮዱን ኮፒ ያረግና እዛ ላይ ፔስት አረጋለሁ ማለት ነው። ፎን ነምበር አድ ለማድረግ ቬሪፋይ ማድረግ ስላለባቸው ነው። ፔስት ካርኩኝ በኋላ እንደምታዩት ፎን ነምበር አድ ማድረግበትን ኦፕሽን ያመጣልኛል። ምናልባት እናንተ ፎን ነምበርም ኢሜልም አድ ከተደረገ ቀጣይ ስቴፕ ላይ መሄድ ትችላላችሁ። ሶ 251 አረግና የስልክ ቁጥሬን እዚህ ጋር አስገባለሁ። እንደምታዩት ከሆነ ወደ ስልኬ ሜሴጅ ይልካል። ሶ ሜሴጅ ስልኬ ላይ ጠብቅና እንደምታዩት ኦሬዲ ገብቶልኛል። እሱን ኮፒ ያረጋለሁ። እዚህ ጋር መጥቼ ፔስት አረጋለሁ። እንደምታዩት ከሆነ አሁን ፎን ነምበርም ኢሜልም ፊል አውት ተደርጓል። ስለዚህ ከታች ያሉትን ሁለቱን ቼክ አረጋለሁ። እዚህ ጋር ሪፈራል ኮድ ትሞላላችሁ። ሪፈራል ኮድ ካልሞላችሁ
ኢንአክቲቭ አይሆንም። ሶ ፊት ለፊት ያለውን ሪፈራል ኮድ ትሞላላችሁ። ከሞላችሁ በኋላ ቀጥታ ኔክስት ትሉታላችሁ። ሪፈራል ኮዱ ኦፕሽን አለው፣ ብታስገቡት ግን እናንተን የሚጎዳ ነገር ስለሌለ ማስገባት ትችላላችሁ። በመቀጠል ሰሚት የምትለዋን ትነካላችሁ። በመቀጠል ወዲያውኑ ፕሮሰስ አድርጎ በዚህ አይነት መልኩ ያመጣላችኋል። እቺ ኔክስት እያላችሁ ሞር ስለ ዚህ ፔጅ ኢንፎርሜሽን ማግኘት ትችላላችሁ፣ ማንበብ ትችላላችሁ። እንደምታዩት ከሆነ ከላይ የካርድ ኢንፎርሜሽን ኦልሬዲ መጥቶልኛል። ነገር ግን ከረንት ላይ ያለው ባላንስ እንደምታዩት 0 USDT ነው የሚለው። ሶ ይሄ ፕሪፔድ የማስተር ካርድ ቨርቹዋል ማስተር ካርድ ነው ማለት ነው። ይሄንን ቨርቹዋል ማስተር ካርድ ለመጠቀም በመጀመሪያ ምን ማድረግ አለባችሁ? ወደዚህ ማስተር ካርድ ቶፕ አፕ ማድረግ አለባችሁ ወይም ደግሞ ዲፖዚት ማድረግ አለባችሁ የተወሰነ ዶላር ማለት ነው። ሶ ቀጥታ እንዴት ቶፕ አፕ እንደምናደርግ አሳጋችኋለሁ። የካርድ ኢንፎርሜሽናችሁን ግን ማግኘት ከፈለጋችሁ ከላይ ያለችዋን ካርድ ክሊክ ማድረግ ትችላላችሁ። 0 USDT ነው የሚለው። ሶ እሱን አሁን እንዴት ቶፕ አፕ ማድረግ እንደምንችል አሳጋችኋለሁ ማለት ነው። ሶ ወደ ባይቢት ኤክስቼንጅ ዶላር ትልካላችሁ ወይም ደግሞ ሌሎች የክሪፕቶ ከረንሲ ሰፖርት የሚደረጉትን መላክ ትችላላችሁ። ከላካችሁ በኋላ ቀጥታ ወደ ማስተር ካርዳችሁ ቶፕ አፕ ማድረግ ትችላላችሁ። እንዴት እንደምታደርጉ ላሳያችሁ። እንደምታዩት ከሆነ ኢንፎርሜሽኑ እዚህ ጋር ማየት ትችላላችሁ። ኤክስፓየር ዴቱን እንዲሁም ደግሞ ሌሎች ኢንፎርሜሽን ክሬዲት ካርድ ነምበሩን ማወቅ ከፈለጋችሁ ከላይ ያለውን ክሊክ ማድረግ ትችላላችሁ ማለት ነው። እንደምታዩት ከሆነ ሁለት ኦፕሽን አለ ቶፕ አፕ ለማድረግ። አንደኛው ቀጥታ ከሌላ ኤክስቼንጅ ዲፖዚት ማድረግ ትችላላችሁ። ሁለተኛው ኦፕሽን ደግሞ ፒቱፒ ላይ መግዛት ትችላላችሁ። እንደምታውቁት ከሆነ በቅርቡ ባይቢት ኦልሬዲ ፒቱፒ ኢትዮጵያ ውስጥ እንዲሰራ ላውንች አድርጓል። ሶ ፒቱፒ ላይ እዛ ላይ መግዛት ትችላላችሁ። ትንሽ የትረስት ኢሹ ካለባችሁ ደግሞ ከሌላ ሰው ከጓደኞቻችሁ ወይም ደግሞ ከኔ መግዛት ትችላላችሁ ማለት ነው። እንዴት ሪፊል እንደማድረግ ላሳያችሁ። መጀመሪያ በትንሽ ዶላር እንዴት እንደማድረግ ላሳያችሁ። ወደ ቶን ኪፐር አፕሊኬሽን እከፍታለሁ። በዚህ ቪዲዮ ላይ ከቶን ኪፐር እንዴት ወደ ባይቢት ወይም ደግሞ ወደ ማስተር ካርዱ ቶፕ አፕ እንደምታደርጉ ነው ማሳጋችሁ። ወደ ባይቢት ላይ ትገቡና ካርድ ኢንፎርሜሽን ቶፕ አፕ የምትለዋን ትነካላችሁ። መጀመሪያ ግን ቶን ኪፐር ላይ ምን አይነት አሴት አላችሁ የሚለውን ማወቅ ይኖርባችኋል። ቶፕ አፕ የምትለዋን ከነካችሁ በኋላ ኤክስተርናል ዋሌት ነው የምልከው። ስለዚህ ምንድነው የምለው ዲፖዚት ክሪፕቶ የምትለዋን ነካለው። ስለዚህ ዲፖዚት ክሪፕቶ የምትለዋን ከነካው በኋላ እዚህ ጋር ማስቀምጠውን ወይም ደግሞ ዲፖዚት ማድረጋውን ክሪፕቶ ሴሌክት አደርጋለሁ። እኔ ቶን ነው ስለዚህ ምልከው። ስለዚህ ቶን የምትለዋን ክሊክ አደርጋለሁ። ክሊክ ካረኩኝ በኋላ አድሬስ እና ኮመንት ይሰጠኛል። ይሄንን አድሬስ እና ኮመንት ይዤ መጥቼ ቀጥታ ቶን ኪፐር ከፍትና ሴንድ ካልኩት በኋላ አድሬስ አማውንቱንና ኮመንቱን አስገባለሁ። በመቀጠል ሴንድ ነው የምታደርጉት ማለት ነው። ሶ ምናልባት እዚህ ኦፕሽን ላይ ቶን ኪፐር ላይ ምንም ከሌላችሁ እኔ ልክላችሁ እችላለሁ። ይሄ ማስተር ካርድ ፕሪፔድ ስለሆነ መጀመሪያ ማስገባት ይኖርባችኋል ማለት ነው። ሶ ከላኩኝ በኋላ ትንሽ እጠብቃለሁ እስኪገባ ድረስ። ከገባ በኋላ በምታዩት መልኩ ሪፍሬሽ እያረኩኝ እጠብቃለሁ። እንደገባ እዚህ ጋር ለውጡን ማየት ትችላላችሁ ማለት ነው። ቼንጁን ማየት ትችላላችሁ። ቀደም እንዳልኳችሁ ወደ ክሪፕቶ ስታስገቡ ምናልባት ፒቱፒን ማትጠቀሙ ከሆነ እኔ ፎርዋርድ ላደርግላችሁ እችላለሁ። ፕራይሱን ማወቅ ከፈለጋችሁ እዚህ ፊት ለፊት ባለው ዩዘር ኔም ማናገር ትችላላችሁ። ኮንታክት አድርጉኝ። ሶ ትንሽ ቆይቶ እስኪገባ ድረስ ይቆያል። ትንሽ ከቆየ በኋላ በምታዩት መልኩ ቀጥታ ገብቶልኛል። አሁን ላይ ካርዴ ላይ ያለውን ኢንፎርሜሽን አሳጋችኋለሁ። እንደምታዩት 92.91 USDT ዶላር ኦልሬዲ ቶፕ አፕ አድርጌያለሁ ወደ ካርዴ ማለት ነው። ሶ ይሄንን አሁን ኦልሬዲ ፕሪፔድ ማለት ነው። ኦልሬዲ መጀመሪያ ስፔንድ ካርዱን ከመጠቀማችሁ በፊት የሆነ ነገር ዶላር ሊኖር ይገባል ማለት ነው። ስለዚህ ኦልሬዲ ዶላሩን አስገብቻለሁ። አሁን ቀጥታ መጠቀም ቻለው ይሄንን ካርድ ማለት ነው። የካርድ ምልክቱን ክሊክ ካረጋችሁ የካርድ ነምበሩን እንዲሁም ደግሞ ኤክስፓየር ዴቱን ከዛ ባለፈ ደግሞ CVV ነምበሩን ማየት ትችላላችሁ ማለት ነው። እነዚህ ኢንፎርሜሽኖች ኦንላይን ዌብሳይት ላይ ወይም ደግሞ ፐርቼስ ስታደርጉ ወይም ደግሞ አንዳንድ ክፍያዎች ቢኖርባችሁ እነዚህን ኢንፎርሜሽን ነው የምታስገቡት። ይሄ ኢንፎርሜሽን ለሰው ማሳየት የለባችሁም። ምክንያቱም ይሄንን ኢንፎርሜሽን ሰው ካገኘ ቀጥታ ክሬዲት ካርዳችሁ ላይ ወይም ደግሞ ማስተር ካርዳችሁ ላይ ያለውን ጠቅላላ አሴት ወይም ደግሞ ዶላር ሊወስድባችሁ ይችላል። እኔ ሪኮመንድ ማረጋችሁ ሙሉ አሁን እኔ $100 ነው ያስገባሁት። ፉሊ $100 ባታስገቡ ሪኮመንድ አረጋችኋለሁ። ይሄን ያልኩበት ምክንያት ምንድነው? ያው ማስተር ካርድ ላይ የሚፈጠረው አይታወቅም። ስለዚህ መጠቀም ያለባችሁን አማውንት ብቻ ከታች እያስገባችሁ ቀጥታ እየተጠቀማችሁ ሲያልቅ አድ ማድረግ ትችላላችሁ ማለት ነው።
ፒቱፒ ላይ መግዛት ትችላላችሁ። እንደምታዩት ከሆነ ፒቱፒ ላይ ከረንትሊ $1 በ143 ብር እየተሸጠ ነው፣ በ104 ብር እየተሸጠ ነው። ያን ያህል የሚሸጥ ሰው የለም። ሶ አምኖ ለመግዛት ትንሽ አስቸጋሪ ነው። ነገር ግን ያው ከኔም ስትገዙ ወይም ደግሞ ከሌላ ሰውም ስታስልኩ ትንሽ የአሜኒታ ፕሮብሌም ስላለ ሪኮመንድ ማረጋችሁ አንድ ከኔ ብትገዙ ነው። ሁለት ደግሞ ምናልባት ከኔ መግዛት ካልቻላችሁ ፒቱፒ ኦፕሽን ሞክሩ። ከቻላችሁ ደግሞ ከጓደኞቻችሁ ማስላክ ትችላላችሁ። ኦር እናንተም ካላችሁ ወደ ባይቢት ቀጥታ መላክ ትችላላችሁ። ከዚህ በፊት የሰራችሁት ኤርድሮፕ ካለ ያንን ኤርድሮፕ ወደ ካርዳችሁ ሎድ ማድረግ ትችላላችሁ ማለት ነው። ሶ በዚህ አይነት መልኩ ይሄንን ቪዲዮ እቋጫለሁ። እንደወዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ላይክ እንዲሁም ደግሞ ሰብስክራይብ ማድረግ እንዳትረሱ። ቶን እንዲሁም ደግሞ USDT እንዲሁም ደግሞ ሌሎች የክሪፕቶ ከረንሲ አሴቶችን መግዛት የምትፈልጉ ከሆነ ፊት ለፊት ባለው ቴሌግራም ዩዘር ኔም ኮንታክት ማድረግ ትችላላችሁ። ሪስፖንድ አደርግላችኋለሁ። ቀጣይ ቪዲዮ ላይ እስከምንገናኝ በዚሁ ሰናበታችኋለሁ። ቀጣይ ቪዲዮ ላይ ደግሞ እንዴት ይህንን ክሬዲት ካርድ ተጠቅመን የተለያዩ ኦንላይን ዌብሳይት ላይ እንዴት እቃዎችን መግዛት እንችላለን፣ ኢትዮጵያ ውስጥ ማስመጣት እንችላለን የሚለውን ቪዲዮ ሰራላችኋለሁ። ምናልባት ሪኮመንድ የምታደርጉኝ እንድሰራላችሁ የምትፈልጉት ዌብሳይት ካለ ወይም ደግሞ አፕሊኬሽን ካለ ላይክ አሊባባ፣ ኤክስፕረስ ወይም ደግሞ ሌሎች ካሉ ኮሜንት ሴክሽን ላይ አሳውቁኝ። ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ በእርግጠኝነት። ይሄን ቪዲዮ በዚሁ ቋጫው። ቀጣይ ቪዲዮ ላይ እስከምንገናኝ እስከዛው ድረስ ቻው።